ሰላም እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ ይዤላችሁ የቀረብኩት የድንች በስጋ ቀይ ወጥ እንዴት አርጌ ቤት እንደማዘጋጅ ነው። እንደምትወዱት ተስፋ አደርጋለሁ። አብራችሁኝ ቆዩ። ለመስራት የሚያስፈልገን የተከተፈ ሽንኩርት 3 ራስ ሽንኩርት ነው የከተፍኩት። 2 ቲማቲም እንደዚህ የተቀጠቀጠ፣ እንዲህ የተከተፈ ቀይ ስጋ፣ የወጥ መከለሻ ቅመም፣ የደቀቀ ነጭ ሽንኩርት፣ እንዲህ ከፍ አድርጌ የከተፍኩት ድንች በደንብ አጥቤዋለሁኝ፣ በርበሬ፣ ጨው እና ዘይት ነው የሚያስፈልገን። እሺ ሽንኩርቱ ላይ ዘይት ጨምሬ በዘይት አቁላላዋለሁኝ። በዘይት ጥብስ አደርገዋለሁ። እሺ በዘይት ሽንኩርቱን ይሄን ያህል ከጠበስኩት በኋላ ነጭ ሽንኩርቱን እጨምረዋለሁ። ከዛ ቲማቲሙን እጨምረዋለሁ። ትንሽ ከቲማቲሙ ጋር አብስዬ በርበሬ ጨምራለሁ። እሺ እንደዚህ ትንሽ ከቲማቲሙ ጋር ካበሰልኩት በኋላ በርበሬ ጨምራለሁ። እና ውሃ ጠብ እያደረኩኝ ቶሎ እያማሰልኩኝ በርበሬውን አጥላላዋለሁ። አሁን ስጋውን ጨምረዋለሁ። እና እንዳይስ ቶሎ እያማሰልኩኝ አበስለዋለሁ። ቶሎ እያማሰልኩኝ በደንብ አብስየዋለሁ። እና ስጋው ሙሉ ለሙሉ በስሎ ሳይጨርስ ድንቹን እጨምረዋለሁኝ። ስጋው እንደመብሰል ብሏልና ከድንቹ ጋር ደግሞ አብሮ በደንብ ይበስላል ማለት ነው። እና ጨው ጨምራለሁኝ። እና የመከለሻ ቅመም ጨምራለሁ። የወጥ መከለሻ ቅመም
የሞቀ ውሃ አለኝ። ትንሽ የሞቀ ውሃ ጨምራለሁ፣ አከልሰዋለሁኝ። እና አሁን ድንቹ እስኪበስል እከድነዋለሁ። ተመልካቾቼ አሁን ይበቃዋል። ድንቹም ስጋውን በደንብ በስሎልናል። እንዲህ ወፈር ያለ ነው የምፈልገው እና ቅቤ ያለኝ እዚህ ጋር አሁን ያነጠርኩት ስለሆነ የቀለጠ ነው እና ትንሽ ጨምርበታለሁ። ያው እናንተ ከፈለጋችሁ ማለት ነው አለማረግም ትችላላችሁ። እና እሳቱን አጠፋዋለሁኝ። ይበቃዋል እና ይሄንን ይመስላል። ሽታው በጣም ቆንጆ ነው። ጣዕሙም በጣም ቆንጆ ነው። እንደምትወዱት ተስፋ አደርጋለሁ እና ቪዲዮን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረግን አትርሱ። ሰብስክራይብ አድርጋችሁ ቤተሰብ ለሆናችሁ ሁሉ ደግሞ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ የእግዚአብሔር ሰላም ይብዛላችሁ። ባይ